ኢትዮጵያ አሁን ያለችበት ውጥረት ተለዋዋጭና መቋጫውም በእንዲ ተብሎ ቁርጥ ብሎ ባለመቀመጡ ብዙዎችን ለስጋት ዳርጓል። በሌላ መልኩ ሀገሪቱን ወደፊት እንዳትሄድ ማነቆ የሆነው ጥቁር መጋረጃው ለመጨረሻ ጊዜ የሚገፈፈበት ከዚያም ሀገሪቱ ልትሆነው የተገባውን ትልቅነቷን የምትቀዳጅበት ነው የሚል ተስፋ ማሳደሯል። ይህም ተስፋ ኢትዮጵያውያንን በአንድ ያሰለፈ ጉዳይ ነው። ለኢትዮጵያ ሁለንተናዊ መመሳቀል ምክንያት የሆነው የአሸባሪው ቡድን ቀድሞ ከጥቁር መጋረጃው ጀርባ አሁን ደግሞ በጋድ ተግባሩን አሳይቷል። ህወሓት ከጅምሩ ከጥንስሱ ከመነሻው የተዛባና የተመረዘ አስተሳሰብ ይዞ የተነሳ ድርጅት ነው። ምንም ጥያቄ የለውም እዛ ላይ። በአንድ በኩል በጣም ጽንፈኛ የሆነ አብዮታዊ ዲሞክራሲ የአልባኒያን ኮሚኒዝም እከተላለሁ የሚል፣ በዛ ላይ ደግሞ አክራሪ ብሔረተኝነት የተጨመረበት በዛ መንፈስ ነው ኦፕሬት ሲነቃነቅ ይኖሩ። ጫካም ውስጥ የነበረ ጊዜ ስልጣንም ከወጣ በኋላ ከስልጣን ከተባረረም በኋላ ምናየው ያ ነው። ምንም አንድ ወጥ ነው። በዓለም ያሉ ስርዓቶችን ራሱ በሚፈልገው የተገበረና እያምታታ የቆየው ቡድኑ ዜጎች ሀገር ከሚለው ትልቅ ምስል ዝቅ ብለው ወደ ብሔርና ጎጥ እንዲወርዱ ብዙ ሰርቷል። የዚህ ውጤትም ብዙ ኢትዮጵያውያንን ዋጋ ቢያስከፍልም አሁን የተቃጣበት ጥቃት ግን ህዝባዊ መፍትሄ እንደሚያስፈልገው በመወሰን በጽናት ለሀገሩ ቆመዋል። ይህ ያስደነገጠው የአሸባሪው ቡድን ዛሬ ጸቤ ከህዝብ ጋር አይደለም የሚል የማዘናጊያ ቅዱን በዚህም በዚያም ቢገልጽም ኢትዮጵያውያን ግን ሀገርን የማዳን ተግባራቸውንና ትግላቸውን አጠናክረዋል። ቡድኑ በሌሎች ኢትዮጵያውያን የከሸፈበትን የዘረኝነት ወጥመድ ግን ዛሬም በትግራይ ህዝብ ላይ በበሬ ወለደ ስብከቱ አጥምዶ ለስቃይ እየዳረገ ይገኛል። የዘላቂ ልማት ሳይንስ ምሁሩ ፕሮፌሰር ደስታ መብራቱ ብዙሃኑ የትግራይ ህዝብ ከቡድኑ ጋር የመቆሙ ሚስጥር ፍርሃትና አማራጭ ማጣት እንደሆነ ያስቀምጣሉ። አንደኛው በህወሓት አስተምህሮት እና በህወሓት ፍልስፍና በህወሓት የፖለቲካ አመለካከት ሙሉ ለሙሉ ተጠምቆ እስከ መጨረሻው ድረስ መስዋዕትነት ለመክፈል የተዘጋጀ ቡድን ይኖራል። እነኚህ ምናልባት በጥቂት ሺዎች የሚቆጠሩ ናቸው። ሁለተኛው ግሩፕ ትግራይን ከህወሓት ነጻ ከወጣ በኋላ በደረሱ የተለያዩ ጥፋቶች በዛ የተከፋና የተጎዳ ወገን አለ። ሶስተኛውና አብዛኛው የትግራይ ህዝብ ቀደም ባልኩት የዚህ የፍርሃት ቆፈን ተተብትቦ ተይዞ አማራጭ በማጣት ብቻ የሚገባ ወገን አለ። እነኚህ ሶስቱን ወገኖች ለይቶ ለእያንዳንዱ የሚገባውን ስትራቴጂ መከተል ያስፈልጋል። የአሸባሪው የህወሓት ቡድን ላለፉት ወራት የቀሰቀሰውን ጦርነት ብዙ ዓላማ እየሰጠ ይቆይ እንጂ ወደ መጨረሻ ያሳየው ተግባሩ ጦርነቱን የህዝብ ለህዝብ የማድረግ ፍላጎቱ በግልጽ ታይቷል። ይህን ሴራ ቅዠት ያደረገው የዜጎች ለሀገር ክብር ያሳዩት ጽኑ አቋም እንደሆነ ያነሱት ፕሮፌሰር ደስታ ቀሪውንና የወደፊቱን አካሄድ በመጠቆም ነው። ይህንን ጦርነት ግን የህዝብ ለህዝብ የሚያደርገውን ጥረት ለማክሸፍ በዚህኛው በኩል ያለነው ወገኖች የትግራይ ህዝብ ህዝባችን ነው ያንተ አይደለም ብለን የትግራይን ህዝብም ካለበት እንትን ነጻ የማውጣት ስራ መስራት ይኖርብናል። ይህ እንግዲህ እንዲሰበሰብ እንዲኮማተር የሚደረገው በእንደዚህ አይነት መንገድ ነው። ከዛ በኋላ የሚደረገው ጦርነት ራሱ ይሄ ከሌላ ከውጭ ከመጣ ወራሪ ጋር እንደምናደርገው አይነት ጦርነት ሳይሆን ቀደም እንዳልኩት ሰርጂካል ነው መሆን ያለበት። ስለዚህ ይሄ ብዙ ብልሃትንም ትዕግስትንም የሚሊተሪ እውቀትንም ምንንም ይጠይቃል። በቀጣይም የትግራይ ህዝብ አሸባሪውን ቡድን ከራሱ አውርዶ ከሌላው ኢትዮጵያዊ ወገኑ ጋር አብሮ መሰለፍ አለበት ያሉት ፕሮፌሰር ደስታ የአሸባሪው ቡድን ዳግም ወደ ስልጣን መጥቶ የመምራት አይደለም ህልውናውን ለማቆየት የሚያስችል አቋምና የህግ ነጻነት እንደሌለው ያክላሉ። ኦልሬዲ ህወሓት አሸባሪ ተብሎ ተበይኗል። በርካታ ወንጀሎች የፈጸሙ ሰዎች አሉ። ከወንጀለኞች ጋር አንደራደርም፣ ከአሸባሪ ጋር አንደራደርም። ከትግራይ ህዝብ ጋር ግን እንደራደራለን። ወኪሎቻችሁን ምረጡ፣ እንደራደር። ራሳችሁን አስተዳድሩ፣ መብታችሁ ነው። አብዛኛው ህዝብ ይህንን ካገኘ የሚፈልገው ነገር የለም። ያንን ሊያመጣለት የሚችል ሁኔታ መፍጠር ከተቻለ ጦርነት ውስጥ የሚማገድበት ምክንያት አይኖርም።